ሰላም ጤና ይስጥልን ተመልካቾች ይህ ፕራይም ሎክ ነው በዛሬው የፕራይም ሎክ ዝግጅት ፕሮፌሰር መሐመድስንን ከቤልጅየም ይዤላችሁ ቀርቤያለሁ ፕሮፌሰር መሐመድን ብዙዎቻችሁ ስለምታውቁት ማስተዋወቅ ላይ ተጠቅብኝ ይችላል ግን እንደው ለመግቢያ ይሆነን ዘንድ ፕሮፌሰር መሐመድ ስለ ኢትዮጵያ ስለ አፍሪካ ቀንድ እንዲሁም ስለ አፍሪካ ብዙ በመጻፍና በመተንተን የሚታወቁ ፖለቲከኛ ናቸው። የኢትዮጵያ ዲፕሎማትም ነበሩ። የቤልጅየም የሰራተኞች ፓርቲ አባልና አመራርም ናቸው። ዛሬ ስለ ወቅታዊ ሀገራችን ጉዳይ እንነጋገር ብዬ ያቀረብኩለትን ግብዣ ተቀብሎ እዚህ ተገኝቶልናልና እናንተ ባድማጮቼ ስም አመሰግናለሁ። ፕሮፌሰር መሐመድ ሰን ዌልካም ቱ ዘ ሾው። እኔም በመጋበዜ በጣም አመሰግናችኋለሁ። ዛሬ እስቲ በወቅታዊ ሀገራችን ጉዳይ ላይ እንወያያለን። በተለይ ደግሞ በሰሜኑ የሀገራችን ክፍል የፌደራል መንግስት ህግን የማስከበር ዘመቻ ሲወስድ እንደነበረ ይታወቃል። ይህ ዘመቻ እንግዲህ አሁን ኦፊሻሊ ተጠናቋል። ሌሎች ስራዎች ቢቀሩም መንግስት የሚሊተሪ ኢንተርቬንሽኑን እንዳጠናቀቀ መግለጫ ሰጥቷል። ከዚህ ጋር በተገናኘ እንደው አንተ ይሄንን ዘመቻም ሆነ ኢትዮጵያ ውስጥ ላለፉት 2 አመት ተኩል ከዛም በላይ ኢህአዴግ ሀገሪቷን ሲያስተዳድር የነበረ ጊዜ ያለውን ያንተን ኦብዘርቬሽን እንዴት እዚህ እንደደረስን እስቲ አጠራ አርገ ለተመልካቾቻችን አንሳለን። በጣም ጥሩ። በመጀመሪያ ደረጃ ቲፒኤልኤፍ ወይንም ህወሓት በተለይ ከ1900 87 ዓመተ ምህረት በፈረንጅ አቆጣጠር ምን ሲጽፉ ሌሎች ብዙ ጽሑፎች ጽፈዋል፣ ግን ለማገናኘት የፈለኩት ነው። ከዛ በፊት በ1985 አዱሊስ በሚባለው የኢፒኤልኤፍ የሻቢያ ጆርናል የኤርትራን ጥያቄ በሚመለከት ኢትዮጵያ ምን መሆን እንዳለባት እና የኢትዮጵያን ታሪክን አያይዞ ኢትዮጵያ ውስጥ ያሉትን ትግሎች ከብሔር ከመደባዊ ትግሉ የሰራተኛው የዲሞክራሲው የሴቱ የሁሉን አደማምሮ ከፍተኛ ጽሑፍ በ1985 ሜይ ኢፒኤልኤፍ አውጥቶ ነበረ። ኢፒኤልኤፍ ይህንን ሲያወጣ መጀመሪያ የተቃወመው ቲፒኤልኤፍ ነው። ራሱ ለዛ መጽሔት መልስ ለመስጠት ዲፈረንስስ ውስጥ ኢፒኤልኤፍ በሚል በእንግሊዘኛ ሰፊ ሀተታ ያለው አውጥቶ ነበረ። የቲፒኤልኤፍ ሀተታ ሞር አይዲዮሎጂካል ነው። ኢፒኤልኤፍ ሶሻል ኢምፔሪያሊዝምን አልኮነነም ምናምን በሚል ሞር አይዲዮሎጂካል መልስ ይሰጣል። ራዘራን ኢትዮጵያ ውስጥ መካሄድ የሚገባው እና ምን አይነት አዲስ ኢትዮጵያ መገንባት እንዳለባት። ከዛ ወዲህ በሁለቱ መካከል ያለው ሪሌሽንሺፕም ተቋረጠ። ብዙም ጊዜ በሁለቱ መካከል ያለው ሪሌሽን በጣም ስሙዝ የሆነና እንትን በጣም ሰፊ በአመለካከት ላይ የተመሰረተ ግንኙነትም አልነበረም። ከዛ ወዲህ ግንኙነታቸው እንዳለም ተቋረጠ። ቲፒኤልኤፍ ከጊዜ በኋላ ከሽሬ እንደ ስላሴ ጦርነት በኋላ እሱም አይደለም ያንን ጦርነት ያሸነፈው ያለውን የደርግ መከራይስ ጦር ያፈረሰውና ለነሱ ለመጀመሪያ ጊዜ ታንክ ያገኙበት ኢፒኤልኤፍ ነበር። በዚህ ጊዜ ቲፒኤልኤፍን ለመረዳት ለሚያውቁ ሰው ቲፒኤልኤፍ 3 የተለያዩ ሂደቶችን በራሱ ውስጥ እያካሄደ የመጣ ድርጅት። አንደኛ እስከ 1983 ዓመተ ምህረት 84 ዓመተ ምህረት ወጣቶቹ ስልጣን እስከያዙ ድረስ ገልብጠው እና ረጋዊ በርሄን ገልብጠው ስልጣን እስከያዙ ድረስ የነበረው መርሆ
እንደሚሉት ማውስ ላይ የተከተለ ገበሬውን ሴንተር ያደረገ ነበር የሚለው በኋላ ግን አንድ ዌልስ ውስጥ ትንሽ ፖለቲካል ፓርቲ ፓምፍሌት ያገኙና ይሄ ፖለቲካል ፓርቲ ዌልስ ግሬት ብሪቴን ውስጥ ያለ ፓርቲ ነው በጣም ትንሽ ነው ግን አመለካከቱ የአልቤኒያ የነበርሁጃ ላይንን የሚያምን ድርጅት ነው እሱ ወረቀት አገኙ መሰለኝ እሱን ካነበቡ በኋላ እነዚህ ማርክሲስት ሌኒኒስት ሊግ ኦፍ ትግራይ የሚባል አቋቋሙ ወጣቶቹ እነ መለስ ዜናዊ እና ሌሎቹ ጓደኞቹ ስልጣኑን ቲፒኤልኤፍ ውስጥ ያለው የድሮውን ስልጣን ከገለበጡ በኋላ ስልጣን ላይ መጡና በ1985 ማርክሲስት ሊግ ኦፍ ትግራይ ማርክሲስት ሌኒኒስት ሊግ ኦፍ ትግራይ የሚባል አቋቋሙ በ1985 የመጀመሪያ ኮንፈረንሳቸውን አደረጉ። በዛ ላይ ሁሉንም ኮነኑ፣ ማውሴቱንም ኮነኑ። እኛም እንድከተለው ላይን የነበርሆጃ ላይን የአልቤኒያ ላይ ነው አሉ። በጣም ጥራዝ መጠቅ የሆነ አይዲዮሎጂካልን ብስለት የሌለው የኑስ ከበርቴ ግጭቶች ናቸው። ያንን ጽሑፍ አወጡ። የእኛም ፓርቲም ሄዶ ተሳትፎ ነበር ከነሱ ጋር። እኔ የተሳተፉትን ሁለት የኔ ጓደኞቹንም አውቃቸዋለሁ። ሪፖርት ጽፎልን ነበር። የኛ ፓርቲ ስትል የትኛው ፓርቲ ነበር? የአንቲ ፓርቲ የሌበር ፓርቲ ኦፍ ቤልጅየም ተጋብዞ ሄዶ ነበር እዛ። ኦኬ ኦኬ። እና ሪፖርት አድርጎልኝ ነበር። ከዛ ወዲህ ወያኔ ትንሽ አቅሙም እየተጠናከረ ሲመጣ የመጀመሪያውን ጽሑፍ በ1987 የኦሮሞ ጥያቄ የሚል ዶክመንት አወጡ። ወደ 70 ገጽ ነው የተጻፈው። እንደተነገረኝ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነው። ይሄ ጽሑፍ የኦሮሞን ጥያቄ በዝርዝር ካስቀመጠ በኋላ የኦሮሞን ጥያቄ ሊፈቱ የተነሱ የኦሮሞ ድርጅቶች ቡርጁዋ ድርጅቶች ናቸው እና እኛ የማርክሲስት ሌኒኒስት ሊግ የትግራይና ሌላ የትግራይ ድርጅቶች ምናየው የኦሮሞ ጥያቄ ሊፈታ የሚችለው ከኦሮሞ ኮሚኒስቶች ጋር ህብረት ፈጥረን ስንታገል ነው። እስካሁን ድረስ የኦሮሞ ጥያቄ ሊፈታ ያልቻለበት ምክንያት ትክክለኛ መሪዎች በማጣታቸው ነው ነበር የሚለው። ኢንፋክት ያ ዶክመንት የመጀመሪያ ዶክመንት ነው። ኦነግ ጋር እንደመጣላት ማለት ትችላለህ። ትንሽ እንደተቆየ ወደ 89 በፈረንጅ አቆጣጠር በኋላ 90 ላይ ኢፒአርዴፍ የሚባል ተቋቋመ። ያ ኢፒአርዴፍ በኋላ ቲፒኤልኤፍ ተሸክሞት አዲስ አበባ ይገባና የሽግግር መንግስት ያቋቁማል። ኢፒአርዴፍ የሚባል የውሸት ድርጅት ከላይ ግን ቲፒኤልኤፍ የተቀመጠበት። ሌሎቹ ግን ብዙ የመናገርም ሀሳብም የመስጠት መብት የሌላቸው ቀስ እያሉ አራት ሶስት ድርጅቶች የአማራው በኋላ የአማራው የሆነ ኢፒዲኤም ነበር ድሮ፣ ከዛ ወዲህ የኦሮሞ ኦፒዲዮ፣ ከዛ ወዲህ የደቡቡ ተፈጠረ። የመጀመሪያው እንትን ለቲፒኤልኤፍ እዛ ሀገር ውስጥ የፖለቲካል ስልጣን እንዲቆጣጠረው ካደረገው ፒላሮች አንዱ የኢፒአርዴፍ እንደ ፓርቲ መፈጠር ነው። ይሄ ግንባር ነው፣ ፓርቲም አይደለም። ግንባሩን ከፈጠሩ በኋላ እነሱ ግንባሩ ላይ ቁጭ ብለው እንደፈለጉ ማሽከርከር ጀመሩ። ያው ከሽግግር መንግስቱ በኋላ ወነገድም ካባረሩ በኋላ ህገ መንግስቱን ኮሚሽን አቋቁሞ ህገ መንግስት ጽፈው ከዛ ወዲህ በ1995 በፈረንጅ አቆጣጠር ምርጫ አድርጎ ስልጣን ከያዙ በኋላ ሌላ ፒላር የፈጠሩት ምንድን ነው? አንደኛው ህገ መንግስቱ፣ ሁለተኛው ፓርላማው፣ ሶስተኛው የፌዴሬሽን ምክር ቤት። እነዚህ ሁሉ ከትግራይ ከተመረጡ 39 ሰዎች ቁጥጥር ስር ላይ ወደቁ። ይሄ ሌላኛው ፒላር ነው። ከዛ በኋላ ደግሞ ናሽናል አርሚ ብሎ የፈጠሩት በአብዛኛው እነሱ የሚመሩት ሌላው ግን መሳሪያ ተሸካሚ የሆነበት አብዛኛው ኦፊሰሮችና ጀነራሎች እነሱ የሆኑበት አርሚው ደግሞ የራሳቸው
እነሱ እንደፈለጉት የሚያስከረክሩት ሆነ። ይሄ ደግሞ ሌላ ፒላር ነው። ከዛ ካለፈ በኋላ ምርጫ ኮሚሽን የሚባለውንም ተቆጣጠሩ። እነሱ ነው የፈጠሩት። በምርጫ ኮሚሽን የራሳቸውን ሰው አስቀምጦ በስተጀርባም በምንም አሽከርክሮ ኮረጆ እንዲሞላላቸው የተሰራ የመግዣ ኮሚሽን ነው። ከዛ ካለፈ በኋላ ትልቁ ሌላ ትልቁን ባጀት የሚበላው አገሪቷ ውስጥ እስከ 100,000 መረጃ የነበረው ከፍተኛ ግን የመረጃው ኃላፊዎች ትግርኛ ተናጋሪ የሆኑ በዚህ በፊት ጌታቸው ረዳ ሲመራ የነበረው ከዛም በፊት ክንፈ ሲመራ የነበረው የአገሪቷ ኢንፋክት መረጃና ትልቁን ባጀት ሲበላ የነበረና አገሪቷን ሲቆጣጠር የነበረ ክፍል ነው። በእንደዚህ ነው የቀጠሉት እስከ ህዝባዊ አብዮት እስከመጣባቸው ድረስና መጨረሻ ላይ መቆጣጠር ስልጣኑን ሲያቀታቸው እንደ አይስክሪም ቀለጡና ወደ ሀገራቸው ገቡ። ወደ ትግራይ እንደ ሎንግ ማርች አድርጎ ወደ ትግራይ ሄዱ። አሁን ከዶክተር አብይ ጋር ያላቸው ግንኙነት የሁለት ዓመት ከስድስት ወርን ስንገመግም ኢንቪተብል ወደ ግጭት እንደሚወስድ ማየት ይችላል። አንደኛ ዶክተር አብይ ስልጣን ላይ ከመጡ በኋላ የመጀመሪያው ስራ የሰሩት ኢህአዴግ የሚለውን ድርጅት አፈረሱ። ይሄ የመጀመሪያው የወያኔ ምሰሶ ነው፣ የዶሚኔሽን ምሰሶ ነው። ያ ሲፈርስ እና አንድ ሊከራከር ይችላል፣ ብልጽግና እስማማኛል አይስማማኝም ብለህ መከራከር ትችላለህ። ግን እሳቸው ብልጽግና ፓርቲም እንመጀመሪያ መደመር መጻፋቸውን በኋላ ፓርቲ ሲፈጥሩ የመጀመሪያው የወያኔ መቆጣጠር ያገሯን ሲቆጣጠርበት የነበረው አንኳርና ምሰሶ ፈረሰ። ሌሎቹ ብልጽግና ውስጥ ገቡ። እነሱ ግን ሸሽተው ትግራይ ሄዱና ትግራይ ውስጥ ቀሩ። ይሄ በመፍረሱ ይሄ ፓርቲ በመፍረሱና አዲስ የፖለቲካል ስርዓት ኢትዮጵያ ውስጥ በመፈጠሩ ሁለተኛውን ደግሞ የነሱን ፒላር የሚቆጣጠሩበትን ፒላር ልክ ለውጡ እንደመጣና እንትን ካለ ይሄ ሴኩሪቲው ኢንዳይሬክትሊ እነሱ ዶሚኔት የሚያደርጉበትን ከጃቸው ወጣ። ይሄ ደግሞ ሌላ ፒላር ነው ከጃቸው ያመለጠው። ኢህአዴግ የሚለው ሲፈርስ ከሱ ጋር ተያይዞ ደግሞ ፓርላማውና ሃውስ ኦፍ ፌዴሬሽኑም ከጃቸው ወጣ የነበሩት ፒላሮች ማለት። በእንደዛው ደግሞ ለምርጫ የሚያዘጋጀው የምርጫ ኮሚሽንም ከጃቸው ወጣ። እንግዲህ እነዚህ ኢምፖርታንት የሆኑ ምሰሶዎች ናቸው። እነሱ ሲያስተዳድሩበት የነሱን ዶሚኔሽን የስራ ላይ ሲያውላቸው የነበሩ ኢንስቲትዩሽኖች ናቸው። ስለዚህ ኢህአዴግ ሲፈርስ ከሱ ጋር ተያይዞ የፈረሱ ሌላና ነፃ የወጡ ምሰሶዎች አሉ። አንደኛው ፓርላማው፣ ሃውስ ኦፍ ፌዴሬሽኑ፣ ምርጫ ኮሚሽኑ፣ አዲስ ሴትዮ ትሹማ መምጣት፣ ይሄ ሁሉ ከእጃቸው ወጣ። ከጥቂት ጊዜ በኋላ እንደዛ ሲሄዱ ዶክተር አብይ እንዳውም በተቻለ መጠን ከነሱ ጋር ፖለቲካል ኦፍ አፒዝመንት እንነጋገር በሚለው የእሳቸው መርሆ ብዙ ንግግር ቢያደርጉም እዚህ ለመታወቅ ያለበት ልክ ለውጡ እንደመጣ አገሪቷ ውስጥ የነበረው በጣም የህዝቡ ጥላቻ በተለይ ደግሞ ትግርኛ ተናጋሪው ላይ ከፍተኛ ጥላቻ ስለነበረው እሳቸው ነው ባደረጉት ንግግር የህዝቡን ቅሬታና ጥላቻ ወደ ሌላ ነገር ካናላይዝ እንዲሆን ያደረጉት። በዛ ላይ መሰገሩ ይገባል። ወያኔ ግን አገሩ ከገባ ወይንም ትግራይ ከገባ በኋላ ትግራይ የገባበት ምክንያት ለነሱ ሎንግ ማርች ቱ ካም ባክ ቱ ወደ ትግራይ ሄደን ከትግራይ እንደገና መልሰን ዘልቀን ስልጣን እንይዛለን የሚል ስትራቴጂ ፈጠሩ። ያን ስትራቴጂ ሲፈጥሩ ስትራቴጂያቸው ስትራቴጂ ኦፍ ካዮስ ኢትዮጵያ ውስጥ በማበጣበጥ ችግሮች በመፍጠር ኢንተርኤትኒክ እንትን ችግሮች በመፍጠር እያዳከምን ስልጣኑን መልሰን እንይዛለን የሚል እምነት አላቸው።